ሰላም ለእናንተ የሆነ ጌታ ቤተሰቦች፣ ዛሬ የምናየው ተስፋ የሰጣችሁ የታመነ ነውና የሚል ነው። ሁለተኛ ተሰሎንቄ 3:3 እናንተን ያጸናችሁ ከክፉ የጠበቃችሁ የታመነ ነውና። በደንብ እዩት። ዕብራውያን 10:23-24 ጋር ይነጻጸራል ይሄ ቃል። ተስፋ የሰጣችሁት የታመነ ነውና። አሁን የታመነ ነውና ለመጠቀም ያህል የተጠቀመበት ቃል አለና እስከሱ በፊት አንድ ነገር እናገራለሁ። ምናልባት አንዳንድ ሰዎች የጸሎታችሁ መልስ የዘገያችሁ፣ ምናልባት ደግሞ አንዳንድ ጊዜ እግዚአብሔር የሰጠን ተስፋና እማየው ሁኔታ በጣም የተለያየ ነው የምትሉ ሰዎች፣ ምናልባት አንዳንድ ሰዎች ደግሞ እንዲህ የተናገረኝ ሌላ ነው፣ ሌላ ድምፅ ደግሞ በሌላ ሳይድ እየሰማሁ ነው የምትሉ ሰዎች፣ ሌሎች አንዳንዶቻችሁ ደግሞ አይመስልም ሁኔታው ሳየው የምትሉ ሰዎች፣ በእርግጥ አንድ ነገር ልበላችሁ፣ ከዚህ በፊት የጠበቃችሁ አለ ብሎ ጀምራል። አሁን ይህን ተውትና የምታዩት ነገር የምትሰማችሁ ነገር ከዚህ በፊት ከሞት ያወጣችሁ ሰዎች አላችሁ። ታዲያ የታመነ ነበር ማለት ነው። ከዚህ በፊት ከአደጋ በቃ ኦልሞስት የኛ ነገር ተጨርሷል ባላችሁ ጊዜ በህይወት ያላችሁ ሰዎች አላችሁ። እዛም የታመነ ነበር ማለት አሁንም የታመነ ነውና፣ መታመን የሚለው ነገር የታመነ ማለት አይለወጥም ማለት ነው፣ አይቀየርም። ለተናገረው ነገር መጽሐፍ ሲናገር ሮሜ 4:18-21 ስለ አብርሃም አብርሃም እኮ ግራ ተጋብቶት ነበር። እንዴት ይሄ 100 ዓመቱ ነው 90 አሁን ነገሩ ሁሉ አልፈዋል እንዴት ነው ሊሆን የቻለ ባለበት ጊዜ ባን ነገር ነው የተመለሰው እኮ። እሱ የታመነ ነው ብሎ አመነ። እሱ የተናገረው ነገር ያደርጋል አይዋሽም ብሎ ነው ያመነ። ዛሬ አንድ የምስራች ልነግራችሁ። ዕብራውያን ሰዎች በስደት ነበሩ። ንብረታቸው ተወስተዋል፣ ገንዘባቸው ተወስተዋል፣ ወርቃቸው ያላቸው ሁሉ ነው የተወሰደባቸውና ጭንቅ ሆነባቸው። ምክንያት ከዚህ በፊት እግዚአብሔር እንደሚባረክ ነው የሚያውቁትና ይሄ ጥላት እንዴት ነው ከእግዚአብሔር ኃይል እንዴት በለጠ የሚል ሰበብ ነው ያመጡበትና የዕብራውያን ጻፊ ምን ይላቸዋል? ሐዋርያ ጳውሎስ እሱ አላቸው ለሰጠው ተስፋ አሁንም የታመነ ነው። በሆነ ነገር ስለገባችሁ የእግዚአብሔር ታማኝነት ተቀይሯል ማለት አይደለም። በሆነ ነገር ስለተመታችሁ የእግዚአብሔር ታማኝነት ተቀይሯል ማለት አይደለም። አሁንም የታመነ ነው። አሁን ማለት የፈለኩ ይሄ ነው። የኢያይሮስ ወደ ኢየሱስ ሲመጣ ከሙሉ እምነት ጋር ነው የመጣ። በመንገድ ግን ሰዎች ሲናገሩት ተስፋ ሲቆርጥ ሳየው ገና ኢየሱስ ደረሰበትና አንተ እመን እንጂ አትፈራ፣ እንዲሁ ታማኝ ነው አለ። እንዲሁ ነኝ ታማኝ። ስለዚህ የሰዎች አንደበት ሊቀያየር ይችላል፣ ሁኔታችሁ ሊቀያየር ይችላል፣ የእናንተ ለበል ላልጠበቃችሁ ሊሆን ይችላል። እኔ አንድ የመስራች አለኝ፣ እግዚአብሔር የታመነ ነው። በቃ በህይወታችሁ አሁንም ታማኝ ነው። አሁንም ጣልቃ ይገባል፣ አሁንም ያድናል፣ አሁንም ይፈውሳል። እሱ ራሱን ቀየረ ማለት እኮ ነው። የሱ ወርድ ቀየረ፣ የሱ ቃል ቀየረ ማለት ራሱን ቀየረ ማለት ስለሆነ አያደርገውም። ናትዘውል ዘውል 23:19 ደስ ነው የሚለው ለሚለው ነገር ያደርጋል። እሱ ሊዋሽ ሰው አይደለም፣ ቃሉ ለው ደግሞ የሰው ልጅ አይደለም። ይሄ ማለት እንደ ተራ ሰዎች እንደ ፍላጎቱ ወይም ደግሞ እንደ ከበደው ነገር ሚቀያየር አይደለም። ያው በቃሉ ነው የሚገኘው ማለት። እናንተ ብሩካን ናችሁ፣ ተባረኩ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።